ታይነ አሶሲሲ አካንሲፍ ታውጋርታ አካጃይ ንም ወልጨጫብ ሳትረን አናግ ንድቁማና ጨጫብሲ ሸመረ ወሪ ካለሰ ስረክሳቱራን አብዲኩ ተዳጀ ቻጀር አቦኺያ ኦሮሞ አር አላ ኦሮሞ ትማጀላ አፉሪን ፉዳ አፉር ነሞታው ጅኒንሲ ጨራ ወልበሩ ባይ አርገቴ ቱርቴት ካንጅርቱ አማዋኒሲ አቲንካሉ ናሚ አሲሉ ፈና ፉደና ወልበለሲ ግሲያቲኒ ሩዚና ከነት ቡዴና ጃላፋነ ሩዚ ያ ቹቶዳ ቻንጅሮም እማና ከናሚ ታከንፉ አና ከፉዲ አየ ጋላቶማ እዱና ጋላቶማ አቦያ